ከካፍታ ቆይታ በኋላ ተመልሰን ተገናኝተናል። አሁንም ውይይታችን እንደቀጠለ ነው። መምህር ኃይለ ሚካኤል እስቲ አንድ ነገር ላንሳ። አንዳንድ ሰዎች እንደሚሉት ችግሩ ትክክለኛ ነው፣ ጥያቄውም ልክ ነው የተነሳው ማለት ነው። ምክንያቱም ቅድም እርሶም ባነሱልኝ አግባብ የተለያዩ ምእመናኖች ከቸርቹ እየወጡ ነው በተለያዩ ምክንያቶች። አሁን ብዙ ቦታ ላይ ለምሳሌ አንዳንድ ቤተ እምነት ውስጥ ያሉ ሰዎች እዚህ ጋር ያለው የሃይማኖት ሰበካ ወይም የሆነ ነገር ትክክለኛ ስህተት ስለሆነ ብቻ ሳይሆን ከሆነ ነገር ጋር በመለጠፍና በማያያዝ የሚከድበት አግባብ እንዳለ ይታወቃልና ጥያቄው ትክክለኛ ነው። ለጥያቄው የተከደበት መንገድ ግን አሁንም ስህተት ነው። እንደውም ፖለቲካዊ መልክ ይዟል የሚል ነገር ይነሳል። እዚህ ላይ ደግሞ ማለት ከመሬት ተነስቶ አይደለም ፖለቲካ ከጀርባው አለ የሚሉ ሰዎችና ለምሳሌ አንድ ሃይማኖት የብሔር ነገር አያገባትም፣ የቋንቋ ነገር ብዙ አይመለከታትም። ነገር ግን ያው የምትደርሳቸው ምእመናኖች ቋንቋቸው ምን ይመስላል? የግድ ኢትዮጵያ ውስጥ ያለም ቋንቋ ባይሆን ሌላ ቦታ ለምሳሌ ኢትዮጵያ ኦርቶዶክስ ቤተክርስቲያን ሚሽነሪ ብትልክ እዛ ሀገር ባለ ቋንቋ ሚሽነሪው ተምሮ መሄድ መቻል አለበት አይደለም ኢትዮጵያ ውስጥ ያለውን። ነገር ግን አዲስ አበባ ዋና ከተማችን ስለሆነች በአዲስ አበባ ውስጥ በኦሮምኛ ነው መደረግ ያለበት። እውነት ለመናገር ምንም ችግር የለው መደረግ አለበት የሚለው የለበትም ብሎ የሚከራከር ሊኖር ይችላል ብዬ አላስብም። ግን ይሄ ከጀርባ ያለው የፖለቲካ መልክ ይዞ የሄደው ነገር ጤናማ አይደለም እያሉ የሚተቹ ሰዎች አሉ። እዚህ ላይ ምን አስተያየት ይሰጣል? በመሰረታዊነት መታሰብ ያለበት ነገር ምንድን ነው? የፖለቲካ መልክ ይዟል የሚለውን ጥያቄ እንዴት መሰለህ የምረዳው? በሎጂክ ውስጥ አርጊመንታተም አድሆሚነም የሚባል ፋላሲ አለ። ሎጂክ ማለት አመክንዮ ነው። በአመክንዮ ውስጥ ሰብጀክት ማተሩን አታክ ከማድረግ ይልቅ ግለሰቡን ወይም ደግሞ አንዳንድ ቦታ ላይ ያሉትን ቃላት ብቻ ላይ አተኩሮ አጠቃላይ የጥያቄውን ስዕል በማያስረዳ መልኩ መረዳት ማለት ነው። ይሄ ምንድነው? በሁለት መንገድ ነው። አንደኛ ከአዲስ አበባ አንጻር የተነሳ ነጥብ አለ። በሌላ በኩል ደግሞ በኮሚቴው ውስጥ የተዋቀሩ አካላት ከፖለቲካ ጋር ግንኙነት አላቸው በማለት የተነሳ ሐሳብ አለ። ይሄ ቀደም እንዳልኩህ የግለሰብን ማንነት በማጥቃት የቀረበውን ሐሳብ ውድቅ ለማድረግ በሚሞከርበት ጊዜ የሚፈጠር ያመክንዮ ግድፈት ነው። it is fallacy። fallacy ያልኩበት ምክንያት ምንድነው? ያቀረብነው ጥያቄ አሁን እኮ ዶክተር ብራኑ በሚያቀርቡት መሰረት ፕሮፖዛሉ በግልጽ ቀርቧል፣ ለሲኖዶሱ ደርሷል። እያልን ያለነው የኦሮሚያ ቤተክህነት ጽሕፈት ቤት መቋቋሙ ያስፈለገበት ምክንያት አንደኛ ቤተክርስቲያን በዚህ መልኩ ራሷን ማደራጀት ስላለበት፣ ሁለተኛ ደግሞ አላደራጅምን ብትል ፕሮብሌሙ ወይም ችግሩ ፈጦና ገጦ ስለሚያስገድዳት ነው። በቃ መተማመን ያለብን እዚህ ላይ ነው እንጂ አንዳንድ ጊዜ ከኮሚቴው ጋር ግንኙነት ያላቸውን አካላት ፐርሰናሊቲ አታክ በማድረግ የምንሄድ ከሆነ ለችግሩ ሶሉሽን አይመጣም ነው አንድ። ሁለተኛ ይሄን ጉዳይ እንደ ጥያቄ የሚያነሱ ምእመናንም ሆኑ አባቶች በተለያዩ መንገድ በሙያቸውም በእውቀታቸውም የየራሳቸው ኃላፊነት አላቸው በሀገሪቱ ውስጥ ማለት ነው። በተለያዩ ቦታዎች ላይ ኃላፊነት ስላለኝ ጥያቄ የፖለቲካ ጥያቄ ነው ልባል አይገባም ነው። እኔ እንደ ማንኛውም ምእመን፣ እንደ ማንኛውም መምህር፣ እንደ ማንኛውም አገልጋይ፣ ካህኑም እንደ ማንኛውም ካህን የቤተ ክርስቲያን ጉዳይ አይመለከተውም ወይ? ለምሳሌ አልባት ጨምሮ እንዲገልጹት ግን ማለት ነው። አሁን እኔ አንድ መንፈሳዊ አባት ሳይ ብዙ ነገር እጠብቃለሁ ማለት ከኔ በሚሻል በኔ መደዳ ካሉ ሰዎች ይሻላል በሚል ይመክራል ይመልሳል ብዬ አስባለሁና አሁን ለምሳሌ በዚህ የኦሮሚያ ቤተ ክህነት ለማደራጀት እንቅስቃሴ በሚደረግ ውስጥ ፊተኛ ሰው ሆኖ የሚታዩ ሰዎች በተለያዩ ስብሰባዎች የሚናገሯቸው ሰዎች እምነት እንዳያጡባቸው ቢያደርግ ምን ይገርማል? ለምሳሌ ለሰፋሪዎችና ለለማኞች ቦታ መሬቱን ጥላችሁ ሄዳችሁት ሲጀምር እናንተ ናችሁ በተጨባጭ ማለት ነው። በንግግር የሚሰማ ኦዲዮን ማየት የምንችል ቪዲዮንም ጭምር። ስለዚህ አሁን እኛ በርተን እንገፋበታለን፣ ድጋፍ ስጡን፣ ከኋላ ሆናችሁ አበረታቱን የሚል አንድ ንግግር የታየ ቀደም የተጠቀስኩት ይሄ የአንድ በቃ ይሄን ሌላ ሰው ፖለቲከኛ ቢል ኖሮ ኢትዮጵያ ውስጥ ከዚህ በባሰ ተብሎ ይታወቃል፣ ብዙ አይገርምም። አንድ የሃይማኖት አባት የኦርቶዶክስ ቤተክርስቲያን ጉዳት ላይ ነው ያለችው፣ ጉዳቷን ደግሞ እኔ ማከም እችላለሁኝ፣ ያም
አንደኛው ጉዳቷ በቋንቋ ባለመድረስ ነው። የኦሮሞን ህዝብ በቋንቋው ስላልደረሰች ኦሮሞ ህዝብ ኦርቶዶክስነትን እየተወ ነው አረለ ሎጂኩ ባንድ መስመር እንዲህ ብሎ የሚታገል ሰውዬ በሌላ በኩል ደግሞ ለማኞችና ከሰሜን የመጡ ሰዎች እንዲያሉ ለምሳሌ ታቦት ከሰማይ ይዘንባል ተባለ የሚዘንባው አዲስ አበባ ላይ ነው ሰሜኑን ስለማይፈልግ ነው አይነት እንድምታ ያለው ንግግር ሲናገር በጥርጣሬ ቢመለከተው ይሄን እንቅስቃሴ ይደንቃል ወይ? አዎ ይደንቃል። ለምንድን ነው የሚደንቀው መሰለ? አንደኛ መጀመሪያ ንግግሩ ኦፊሻሊ የት ነው የተነገረው የሚለውን ነገር በስራቱ ሶርስ ማግኔት አለብኝ እርግጠኛ መሆን አልችልም ለዚህ ንግግር እንዳለ ግን በአሰምሽን ልውሰደው ለማለት ሁሉ ቪዲዮውን እኔ ማሳየት ችግር የለውም ሁሉን ነገር ከመግፋት አሰምሽኑን እንውሰደው ቪዲዮ ሊኖር ይችላል ኦፊሻል ከሆነ ነገር ያገኘነው ሐላፊነትን መውሰድ ከሚችል አካል ማለት ነው ገብቷል አባባ ላይ ኦፊሻሊ ለምሳሌ ፔጅ ያለው ቴሌቪዥን ጣቢያ ከሆነ ኦር በግልጽ የሚታወቅ አካል ፖስት ቢያደርገው በአግባቡ ቫሊዲቲውንም ጭምር ማረጋገጥ ይችላል በሚል እምነት ነው ስለዚህ ኦፊሻል ባልሆነ ነገር እርግጠኛ መሆን አይቻልም አንድ ነን የሚባልም ከሆነ ምንም አያስጨንቀኝም ጥያቄውን መመለስ ማለት ነው ከመባል አለመባሉ ይደንቃል ወይ ነው ያንተ ጥያቄ በመሰረታዊነት ማለት ነው እንዲህ አይነት ንግግር የሚናገሩ አባቶች በኮሚቴ ውስጥ እያሉ ከዚህ በስተጀርባ የፖለቲካ ሐሳብ አለ ብሎ ማሰብ ይደንቃል ወይ የሚል ነገር ነው የኮሚቴው አዎ የኔ ነጥብ ግን ምን መሰለ ሐሳቡ ምንድነው ነው ማለት የኦሮሚያ ቤተክነትን ማቋቋም አያስፈልግም ወይ ችግሮቹ የሉም ወይ አንድ ሁለተኛው በቤተ ክርስቲያኒቱ መዋቅር ውስጥ ያሉትን አመራሮችና አባቶች እንከን እንዘርዝር ብንል እንዘልቀዋለን ወይ ከላይ እስከ ታች ያሉትን አካላት ጭምር ማለት ነው አባቶቻችንን እየሰማ ነው ያለው በነገራችን ላይ ማለት ነው ምንም እንከን ስለሌለባቸው ወይም ግድፈት ስለሌለባቸው አይደለም የእግዚአብሔርን ነገር በሚናገሩበት ሰዓት ግን ያ ነገር እግዚአብሔር ነው ብለን ስላምንን ነው የምንሰማቸው አሁን እኔ እዚህ ስብሰባ ላይ ይሄን ተናገሩ ከሚለው ኢሹ ተለይቶ ለምን አድሬስ አይደረግም? ለምን የኦሮሞ ኦሮሞ ሲሆን ጉዳዩ በዚህ መልኩ ጮኸ? በነገራችን ላይ ተላምዷል በእኛ ሀገር ላይ ማለት ነው። ከኦሮሞ የሚነሱ ጥያቄዎችን አይደል እንደ አይነት ተጨባጭ ማስረጃ ይዞ ሳይዙን ፖለቲሳይዝ የማድረግ ባህሉ እጅግ በጣም አለ። ይሄ ካልሆነ በስተቀር እኔ በኮሚቴው አባላት ውስጥ በተለያዩ ቦታዎች ላይ በተለያዩ ሐላፊነቶች ላይ በተለያዩ ስብሰባዎች ላይ የተለያዩ ንግግሮች ያደረጉ ሰዎች ንግግር ሳይሆን መታየት ያለበት አሁንም ለቅዱስ ሲኖዶሱ የገባው ደብዳቤ ምን ይላል? ፕሮፖዛሉ ምን ይላል? ጥያቄው ምንድነው? በነገራችን ላይ እኮ ይሄን መዋቅር ማቋቋም እኮ የሲኖዶሱን እኮ በነገራችን ላይ ሲኖዶሱ እኮ መዋቅሩን ካቋቋመ በኋላ ባለው እኮ ኮሚቴውም አስፈላጊነትም የለውም እኛ እኮ ምን ፈልገው የኦሮሚያ ቤተክነት ጽህፈት ቤት የሚባለውን አካል እንዲቋቋም ከመፈለግ በዘለለ እኔ እሾምበት ዘንድ ወይም ደግሞ የኮሚቴው ሰብሳቢ እሾምበት ዘንድ ወይም ደግሞ ዶክተር ብራኑ እሾምበት ዘንድ ያቀደነው ነገርም የለም። ስለዚህ ጉዳዩ በቅዱስ ሲኖዶሱ እጅ ስላለ ቅዱስ ሲኖዶሱ በትክክል እንደሚያስፈልግ ቀደም ከመለ ችግሮች ተነስቶ መረዳት ከቻለ ያ ቢግ ኢሹ አይደለም። ይልቁንም ግን ጉዳዩን ለማበለሻሸትና የጉዳዩን አይን ለማጥፋት አላግባብ ተለጥጦ ስራ ላይ ውሏል ባይ ነኝ። አንድ ከፊንፊን ያንሳር ከአዲስ አበባ አንጻር የተነሳው ነጥብ እንየው። ከአዲስ አበባ አንጻር የተነሳው ነጥብ በነገራችን ላይ እኔ በመግለጫውም ላይ አንስቻለሁ አንደርስታንድ ማድረግ ያለብን ከዚህ ነገር አንጻር ነው። ይሄ ምንድነው መጽሐፍ ቅዱስ ላይ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ በኢየሩሳሌም በሰማርያ በይሁዳ እስከ ዓለም ዳርቻ ምስክሮች ትሆናላችሁ የሚል ቃል አለ። ይሄም ያሳየው የምስክርነቱ አገልግሎት መነሻው የት ነው? ኢየሩሳሌም ነው ሴንተሩ። ለምሳሌ አሁን ኢየሩሳሌም የኛ ናት ብንል we are right ክሌም እናረጋለን politically ማለት አይደለም ያን ላንድ ክሌም አድርገን እኛንን እናስተዳድረው ወይም ደግሞ የእስራኤልን ሉዓላዊነት እንገዳደራለን ማለት አይደለም። ኢየሩሳሌም የኛ ናት ማለት ለአንድ ክርስቲያን ማለት ነው። የኛ ናት የምንልበት ምክንያት ለሐዋርያት መንፈስ ቅዱስ የወረደበት ቦታ፣ በአንድ ጊዜ 72 ቋንቋ የተናገሩበት ቦታ፣ ስምሪቶችን የወሰዱበት ቦታ፣ እንዲያውም የየራሳቸውን ሀገረ ስብከት የየራሳቸው መንበር ከማቋቋማቸው በፊት ደግሞ ሁሉም ተመልሰው ለኢየሩሳሌሙ ጉባኤ ሪፖርት የሚያደርጉበት አደረጃጀት ስላለ የክርስትና ታሪክ ሴንትራል ቦታ ስለሆነ ኢየሩሳሌምን ክሌም ማድረግ ችግር የለው። በተመሳሳይ ሁኔታ ወደ ሀገራችን ኢትዮጵያ እንምጣ። በሀገራችን በኢትዮጵያ የቅዱስ ሲኖዶሱ መቀመጫ በአሁኑ ሰዓት አዲስ አበባ ነው። ሲኖዶሱም ከተቋቋመበት ጊዜ ጀምሮ መቀመጫው አዲስ አበባ ነው። ስለዚህ ለኛ
አዲስ አበባችን ኢየሩሳሌማችን ናት። ለማንኛውም አማኝ ያሁን በብሔር በመናም ካቴጎራይዝ እናረጋው አይደለም። አሁን የዚህ አባት ሐሳብ ኦሮሞ ኦሮሞ ሲሆን ኢየሩሳሌምነቱ ለምን ተዘነጋ? የኦሮምኛ ቋንቋ ሲሆን የኦሮምኛ ባህል ሲሆን የኦሮሞ ባህል ሲሆን ለምን ይዘነጋል? የኦሮሞ ምናት የሚለው በዚህ አነጋገር ውስጥ ፖለቲካሊ ክሌም ማድረግን አይደለም የሚመለከተው፣ ግን የቋንቋው ተናጋሪዎች ባይተዋር የማይሆኑበት መዋቅር እንዲኖራት ቤተክርስቲያኒቷ የቋንቋው አገልጋዮች በቋንቋው የሚያገለግሉ ካህናት አሉ፣ ዲያቆናት አሉ፣ ሰባኪያን አሉ። እነዚህ ሁሉ ባይተዋር የማይሆኑባትና በእያንዳንዱ ደብር ስትሄድ በቋንቋ ቃለ እግዚአብሔርን የምትሰማበት ሁኔታ ቢመቻች ችግሩ ምኑ ላይ ነው? ምክንያቱም ከኢየሩሳሌም ነው 72 ቋንቋ የተነገረው መጀመሪያውን። በነገራችን ላይ አዲስ አበባ ላይ የኦሮምኛ ቋንቋ ተናጋሪም ባይኖር በቅዱስ ሲኖዶስ ደረጃ በጠቅላይ ቤተ ክህነት ደረጃ ቋንቋውን ሳናውቀው በቋንቋው አገልግሎቱን ሳንለማመደው ከፍተኛ ትምህርት ተቋሞቻችን በቋንቋው መስራትን ሳይጀምሩ መጻሕፍት በቋንቋው እዚሁ ሳይተረጎሙ ሳይጻፉ ደምቢዶሎ ሄደን ስለምናገለግልበት የኦሮምኛ ቋንቋ ፈጽሞ ማውራት አንችልም በሚለው መልኩ ልንረዳ ይገባል ብዬ ነው ማስበው። እሺ አመሰግናለሁ። ይጨምሩበታል እንደው እግረ መንገድ ግን አንድ ጥያቄ ላከለሎት ለርሱ ኦርቶዶክስ ሀገር አቀፍ ብቻ ናት ዓለም አቀፋይት ቤተክርስቲያን ናት የሚለውን እስቲ እግረ መንገድ እናንሳውና ግን ምንድነው አሁን ቀደም እንግዲህ ክፍተቶች አሉ። ለምሳሌ ከመእመን ጋራ በተያያዘ የካህናት እጥረት ጋራ በአግባቡ ቋንቋውን የሚያስተምር ሰው ከመታጣቱ ጋራ በተያያዘ ክፍተት አለ የሚል ነገር ተነስተዋል። ቤተክርስቲያኗ ይሄኛውን ነገር አልካደችም ችግሮች አለ የሚለውን ሼር ታደርጋለች እና ምንድነው እንደውም አንዳንድ ያያዩአቸው ነገሮች ይሄን ክፍተቶች አድሬስ ለማድረግ ወይንም ችግሩን ለመፍታት ርቀቶችን ሄደናል። የሄድነው ርቀት የሚበቃ ነው አይደለም የሚለው የሚያነጋግር ሊሆን ይችላል። ለምሳሌ የተለያዩ መጻሕፍትን የቅዳሴ መጻሕፍቶችን መሰል መጻሕፍቶችን ወደ ኦሮምኛ ቋንቋ ወደ መተርጎም በርካታ ስራዎች ተሰርቷል። ስብከቶች በኦሮምኛ እንዲደረጉ ያው መንፈሳዩ እንግዲህ ይመስለኛል በኦርቶዶክስ መዋቅር ላይ ያስተዳደሩ ዘርፍ በአማርኛ ነው፣ የቅዳሴው በግዕዝ ነው፣ ሌላኛው ሰዎች ስብከት መናመን እንደየአካባቢው ይወሰናል። ይሄን ሁሉ ጥረቶች ስናደርግ ቆይተናል። ይሄ ስለምን ተዘነጋ የሚል ጥያቄ ታነሳለች ቤተክርስቲያኒቷና ምን መልስ አለ? የቀድሙ ላይ ማከል ይችላሉ። እሺ አመሰግናለሁ። ነም መሰረታዊውን የቤተ ክርስቲያን ችግር ብናወራ መልካም ነው ብዬ ነው ማስበው። አንዳንድ አባቶች ሲናገሩ ኦፍ ኮርስ አንተ እንዳልከው ስሜታቸውን ይዘው መንፈሳዊውን ነገር ብቻ መናገር ቢችሉ መልካም ነው። እንግዲህ በእኛ ቤተ ክርስቲያን ቀድም እንዳልከው ገመናችንን ማውጣቱ ያማል። እኛም ራሳችን እየታመምንበት ነው። አንዳንድ ጊዜ ሳትወድ ይሄንን ለእግዚአብሔር ነው ማደርገው ወይስ ለምንድን ነው ይያልክ ከራስ ጋር እየተማጉገትክ በመጉት የምታደርጋቸው ነገሮች አሉ። እንጂ የቤተክርስቲያን ውስጥ ያለውን ህመም እናውራብን መእመኑም ያቀው እናውራብን አባቶቻችን ምናክል አንዳንድ አባቶች ቃል ኪዳናቸው ምናክል እንደዘነጉ ሁሉ ብናስብ አስቸጋሪ ነው። እኔ እሱን እንደዛ ያለ ውይይት ውስጥ ባንገባ ደስተኛ ነኝ። በቤተ ክርስቲያን እምነት ብዙ ሊቃውንት እንደሚጽፉት ለኢትዮጵያውያን ኢትዮጵያ አማናዊ እስራኤል ናት። ቅድም ኃይለ ሚካኤል እንዳለው አዲስ አበባ ማለት የቅዱስ ሲኖዶሱ መቀመጫ አማናዊ ኢየሩሳሌም ነው። እንደው ምናልባት ግልጽ እንዲያረጉልኝ ለተመልካቾቻችንም ግልጽ እንዲሆን ኦሮሚያ ዋና ከተማ ናት ክሌም እናደርጋለን ከሚለው መንፈስ የተነሳ ነው ወይንስ ደግሞ ሲኖዶሱ ስላለበት ነው? ለምሳሌ ቀደም እርሶ ባነሱልኝ ኢየሩሳሌም ላይ በነበረው ኬዝ መንፈስ ቅዱስን እስከተቀበሉ ከኢየሩሳሌም አትጡ የሚል ሐሳብ አለ አይደለ? ስለዚህ እዛ ተሰባስቦ መንፈስ ቅዱስ ይጠብቁ ነበር። በባለ 50 ቀን መንፈስ ቅዱስ ወረደ። ከዛ በኋላ ወደ ተለያየ ቦታ ሄዱ። ይሄኛው ከጀርባ ያለ ታሪክ ይሄኛው ነው። አንደኛው ያው ርሱን በስፋትም እንደሚያነሱት ማለት ነው። አሁን ምናልባት
ፖለቲሳይዝ ተደርጓል ይሄ ኬዝ። ጥያቄው በጣም ጄኒዩን ነው፣ ንጹህ ሐሳብ ነው፣ ለኦርቶዶክስ ቤተክርስቲያን ሊጠቅም የሚችል ሐሳብ ነው የተነሳው በእናንተ በኩል። ይሄን እኔ የምለው ሳይሆን የተለያዩ የኦርቶዶክስ አባቶች ሲሉ ስላነበብኩኝ ነው፣ በድምጽ ስለሰማውኝ ነው። እኔም ሳይሆን እንደ ግለሰብ ጤናማ ጥያቄ ነው። በኦሮምኛ ቋንቋ ይሰበክ የተሻሉ ማለት ነፍሳት አይሄዱብንም። ይሄ ጠቃሚ ነው ለቤተክርስቲያኒቷም ጭምር ማለት ነው። ግን ፖለቲሳይዝ ተደርጓል ብሎ ሰዎች ሲያነሱ እኔ እንደ አንድ ማስረጃ ምን አነሳው እንዳል ደግሞ የቀድሙን ሐሳብ አነሳው። እርሶ መልስ ሰጥተውኛል። እቺ አዲስ አበባ ኬዝ የምትለዋ ብዙ ጊዜ አጨቃጫቂ ጉዳይ ስለሆነች እስቲ ግልጽ ያርጉልኝ ነው። የግለን እምነት ነው ለነግርህም ይችላል። ምክንያቱም ተናጋሪው ከምን እሳብ የተነስተው ተናገረ የሚለውን በሱ አእምሮ ውስጥ ሆኜ ልናገር አልችልም። ግን እንደ ቤተ ክርስቲያን ማሰብ ብንችል በጎውን ትልቁን ሀገራዊ አጀንዳ የቤተ ክርስቲያንን አጀንዳ መናገር ብንችል አዲስ አበባ መነሻችን ናት፣ የሁላችንም መነሻ ናት። ሁላችንም ልታቅፍ የሚገባ ትልቁ መንፈሳዊ በረከት ልናገኝ የምንመጣባት ልትሆን ነው የሚገባው። ያ ሊሆን የሚችለው ሁሉም ሊሰማ በሚችለው ቋንቋ ሲነገረው ነው። ለዛ ራስዋን ቤተክርስቲያን ማዘጋጀት አለባት። ይሄን ብቻ አይደለም ቅድም ያነሳው ቤተክርስቲያን ዓለም አቀፋዊ ናት ወይስ አይደለም ለሚለው ቤተክርስቲያን ዓለም አቀፋዊ ናት። በቅርብ አሜሪካ ነበርኩኝ የዛሬ አመት። ልጆቻቸውን ወልደው እዛ ያሳደጉ ኦርቶዶክሳውያን እየተቸገሩበት ያለ አንድ ትልቁም ነገር አለ። ልጆቻቸው በዛ ቦታ ስለሚያድጉ እንግሊዘኛ ብቻ ነው የሚችሉት። የተወሰኑ ቤተሰቦች ናቸው አማርኛን አስተምሮ ቤተክርስቲያንን እንዲከታተሉ በራሳቸው ቋንቋ ላይ ያደርጉ እየቻሉ ያሉት። ምንድነው ያ ማህበረሰብ እየገጠመ ያለው? እምነቱን ለሚቀጥለው ትውልድ ማስተላለፍ አልቻለም። ስለዚህ ከቤተክርስቲያን ሰዎች ጋር እየተነጋገርን ያለነው በጊዜ ካላሰባችሁ በዓለም ተበትኖ ያሉት ኢትዮጵያውያን ልጆቻቸው እምነቱን ላይከተሉ ይችላሉ። የግብጽ ቤተክርስቲያን የምታደርገው ነገር አለ። አባ ታዲዮስ የሚባሉ አሉ ካናዳ የሚኖሩና ለግብጻውያን ምእመናን የሚነግሯቸው በተለይ ለትልልቆቹ ለሲነሮቹ የሚነግሯቸው ነገር አለ። እናንተ ለስራ እድል ብላችሁ ነው እዚህ የመጣችሁት፣ በምርጫችሁ ነው እዚህ የመጣችሁት። እነዚህ እናንተ እዚህ ሀገር የወለዳችኋቸው ልጆች ግን ያለ ምርጫ ነው እዚህ የሚገኙት። ስለዚህ ቺ ቤተ ክርስቲያን ልታገለግል የሚገባው በእንግሊዘኛ ነው ብለው በእንግሊዘኛ ነው የሚያገለግሉት። ስለ ኦሮሚያ ብቻ አይደለም እናወራው ባይ ዘ ወይ በትግራይም በሌሎች አማርኛ መናገር በማይችሉ ቦታዎች ቤተ ክርስቲያን እንዴት ነው ተደራሽ የምትሆነው? ነው እንዲህ አይነት መዋቅር ዘርግታ መድረስ ካልቻለች የራሱ ሚሽን አድርጎ መስራት ካልቻለ አሁን ቅድም ያነሳው ነገር አለ። ቅዳሴ መጽሐፍ ተሰርቷል፣ መጽሐፍ እየተደረገ ነው፣ አሁን እየተሰበከ ነው። እየተሰበከ ነው፣ እንደሚሰበክም እያየን ነው። ምን አክል ነው ሪሊ እውነት እንነጋገር ከተባለ ከቤተ ክርስቲያን መዋቅር ድጋፍ ያለው እውነት እንነጋገር ከተባለ በኦሮምኛ ሰው እንዲማር ይፈልጋል? የሚታወቅ ነገር ነው። የበጀት አመዳደቡንም እኮ መነጋገር ይቻላል። ሌላ ማንፈልገው ገበና ውስጥ እንዳንገባ ስለምንፈልግ ብቻ ነው። እሺ፣ አመሰግናለሁ። እስቲ አንድ ነገር ላንሳ። መምህር ኃይለ ሚካኤል የተነሳው ላይ በመጠኑ ሀሳብ መስጠት ይችላሉ። ግን እንግዲህ እሳቸውም እንዳሉኝ ኦርቶዶክስ ቤተ ክርስቲያን ሀገር አቀፍ ብቻ ሳትሆን ዓለም አቀፍ ናት የሚል ሀሳብ ተነስቷል። እንደሚታወቀው እንግዲህ ለምሳሌ አሁን የኦሮሚያ ቤተ ክህነት የሚል ራሱን ችሎ ቢወጣ ማለት ቤተክርስቲያኒቷን መዋቅሩን መዘርጋት አለባት ከሚል እምነት እንጂ ስህተት ነው ከሚል አይደለም። እንደዛ ቢወጣ ለምሳሌ ትግራይም ላይ ያለው ቢመጣ አንድነታችሁን አያናጋውም ወይ በቤተክርስቲያን እውቅና እስካልሆነ ድረስ? ሁለተኛው ነገር ደግሞ ቅድም እናንተ አንድ ያነሳችሁት አቶ መምህር ኃይለ ሚካኤል ሲያነሱ አንድ ሀሳብ አይምሮ ውስጥ መጣና እዚህ ያው እናንተ ስላላችሁ ወንጌሉ ልጥቀስላችሁና የዚህ ዮሐንስ ወንጌል ምዕራፍ 17 ላይ
ሰባኪያው ቀድሞ ነው እና እዛ ዮሐንስ 17 ላይ ባጭሩ ክርስቶስ ይጸልየው ጸሎት ላይ እኔና አንተ አንድ እንደሆንን እነሱም አንድ እንዲሆኑ ስለ ህብረት ነው የሚናገረው እሱኛው ሐሳብ ላይ ምንም እንኳን ሐሳቡ ጤናማም እንኳን ቢሆን እናንተ እየሄዳችሁበት ያለው መንገድ ከሲኖዶሱ ቡራኬስ ካላገኛችሁበት ድረስ ተከናወኑ ተብላችሁ ስካልተሸኛችሁ ድረስ ይሄ አንድነቱን አያናጋውም ወይ? ቻለም አቀፋይት ቤተክርስቲያን ናት የምንላትን ኦርቶዶክስ ቤተክርስቲያንን አይጎዳውም ወይ? አምጥሩ ቀደም የቤተክርስቲያንን ባህሪያት ገልጬ ነበር። ኩላዊት ስል ከዓለም አቀፋዊነት በላይ ምናት ቅድስት ቤተክርስቲያን ከዓለም አቀፋዊነት በላይ ናት ስል ዓለም አቀፋዊነት አባው ዲስ ግሎብ ብቻ ነው የሚያወራው። ስለዚህ ፕላኔት ብቻ ነው የሚያወራው። ቅዱስ ያሬድ በሚለው መሰረት ቅድስት ቤተክርስቲያን መሰረቶቿ በምድር ጫፎቿ በሰማይ ናቸው። በአጸደ ነፍስ ያሉት በአጸደ ስጋ ካሉት ጋር ይገናኛሉ። የሞቱት ለምሳሌ ሐዋርያት፣ ቅዱሳን አባቶች እና አቡነ ገብረ መንፈስ ቅዱስና በቤተክርስቲያናችን የሚታሰቡ ትልልቅ አባቶች አሉ። ቅድስናቸው እንደ ኮከብ የሚያበራ ማለት ነው። እነዚህ አባቶች ስለኛ ይጸልያሉ፣ እኛ ደግሞ ስለሞቱት እንጸልያለን። ስለዚህ ቅድስት ቤተክርስቲያን በአጸደ ስጋም በአጸደ ነፍስም ያሉ ሁሉ ህብረት ናት። እስከዚህ የዘለቀ ነው ለማለት ፈልጌ ነው። እናም ቅድስት ቤተክርስቲያንን በአንድ መንደር ብቻ፣ በአንድ ቋንቋ ብቻ፣ በአንድ ባህል ብቻ መከተር አንችልም ማለት ነው። እንዲያውም የቤተክርስቲያን ዓለም አቀፋዊነት የእኛን አርጊመንት ይደግፏል። ቤተክርስቲያንማ ዓለም አቀፋዊት ከሆነች ስለምን በአንድ ቋንቋ ተከተረች? ስለምን በአንድ ባህል ተገደበች? ስለምን በውስን መልካ ምድር ላይ ብቻ ቤተክርስቲያንን አገኘናት ብለን ስለሞገትን ነው ይህን ጥያቄ ያቀረብነው። እናም ጥያቄያችን ቤተክርስቲያን ወደ ኩላዊት ባህሪዋ ከዓለም አቀፋዊነት በላይ ወደ ሆነ ባህሪዋ መመለስ መቻል አለባት ነው። ቤተክርስቲያን ኩላዊት ናት ስንል ቀደም አሁን አንተ ያነሳው ነገር አለ። አንድነቱን ያናጋውም ወይ ታዲያ? ጥሩ የሁሉም የሆነችዋ ቤተክርስቲያንን በዚህ መልኩ እናደራጅ ካልን በተለይ ዮሐንስ ወንጌል ምዕራፍ 17 ላይ ከተጠቀሰው ጥቅስ አንጻር ይህን ህብረትና አንድነቱን አይጎዳውም ወይ የሚለው ጥያቄ በጣም ጥሩ ጥያቄ ነው። ኢየሱስ ክርስቶስ ምንድን ነው የሚለው? እኔና አንተ አንድ እንደሆንን እነርሱም አንድ ይሆኑ ዘንድ እለምናለሁ ይላል። እኔና አንተ አንድ እንደሆንን፣ በነገራችን ላይ ይሄን ንግግር በኦሮምኛ ወሊገልቴ ኑኬኒ ወሊገሊ ኑቶሊ ከሚለው ጋር አንድ ነው። ስምምነትን ስጠን ተስማምተን እንዳድርገን። ማንና ማናቸው የሚስማሙት? እርሱ ወልድና አባቱ አብ ከባሪ ህይወቱ ከመንፈስ ቅዱስ ጋር አንድ በመሆን የሰው ልጆች ይድኑ ዘንድ ስራ ሰሩ። የማዳን ስራ፣ የድህነት ስራ ሰሩ። ስለዚህ አሁን እኔና አንተ አንድ እንደሆንን ሲል የክርስቲያኖች ህብረትና አንድነት ፍጹም ነው። የቋንቋ መለያየት አይለያየውም ማለት ነው። የመዋቅሮች መብዛት አይለያየውም ማለት ነው። ግብፅና ኢትዮጵያ፣ ሶሪያና አርመን፣ ህንድና ኢትዮጵያ መባሉ አይለያያቸውም። ፖለቲካዊ አስተዳደሩ የተለያየ ሊሆን ይችላል፣ መልካቸው የተለያየ ሊሆን ይችላል፣ ቋንቋቸው የተለያየ ሊሆን ይችላል። ያ መለኮታዊ ህብረቱ ጥብቅ ነው፣ ከዚህ ቋንቋ ባሻገር ነው። ስለዚህ ቤተክርስቲያንን የቋንቋ ብዛነት አያስጨንቃትም። ለምን? መለኮታዊ ፈቃዱ ነውና አንድ የሚያደርጋት ማለት ነው። እንደው እንዲያክሉልኝ ይቅርታ በማቋረጤና እኔ አሁን እርሶ የሚሉትን ሐሳብ በጣም ነው ሼር ማረገው። ምንድነው ሐሳቡ? ልክ ነው። በአንድ ዓለም አቀፋዊት ናት ከዛም በላይ ናት ብለም ስንል ዓለም አቀፋዊ ለመدرس በተለያየ ቋንቋ መጠቀም አለብን፣ በአንድ ቋንቋ መታጠር የለብንም። እውነት ነው። በበርካታ ቋንቋዎች መሄድ አለበት የኢትዮጵያ ኦርቶዶክስ ቤተክርስቲያን። ምንም ስተት የለውም፣ ፐርፌክት ነው። ግን ይሄ የአንድነቱን ሐሳብ አይጎዳውም ወይ ብዬ እኔ ሳስብ ቋንቋው መብዛቱ ሳይሆን ባለመስማማት የሚደረገው ነገር፣ ምንም እንኳን ሐሳቡ ትክክል ቢሆንም። ለምሳሌ እስቲ በሌላ አንግል አንድ ጥያቄ ላንሳ። የቤተክርስቲያን አባቶች አሉ አይደለ? ታምናላችሁ መለኮታዊ ስልጣን እግዚአብሔር ሰጥቷቸዋል ብላችሁ ታምናላችሁ አይደለ? ስለዚህ ልክ በሆነም ስተት በሆነም ነገር እነሱ ቢወስኑ፣ እነሱ ሐሳባቸውን እስኪቀይሩ ወይንም እናንተ በፍቅር ጉዳይ ነው እስክታስረዱ ድረስ የመጠበቅ ግዴታ የለባችሁም ወይ? ኖ ብሎ መውጣት
መለኮታዊ ስልጣን የተሰጣቸውን አባቶች አፈንግጦ መውጣት አይሆንም ወይ? ይህስ ከእግዜር ፖይንት ኦፍ ቪው እንዴት ይታያል? በልብ ቅያሜ ለምሳሌ እናንተ አሁን በጉልበት 30 ቀን ካለበለዚያ የራሳችንን አላቸው አይደለ? እንደው ችግር ይፈጠራል ኦሮሚያ ላይ በሚል እንኳን ስጋት ተፈጥሮባቸው ይሄን ነገር ቢፈቅዱት አባቶች ከልብ አምነው ነው ሳያዝኑ ነው ይሄ ሁኔታ የሆነ ኮሽታ አይፈጥርም ወይ የሚለውን ነው። አዎ፣ በነገራችን ላይ ሁሉንም ነገር ማን ነው በጎ ብቻ ነው ያለው ብሎ መረዳቱ ተገቢ አይደለም። በቤተ ክርስቲያን መዋቅር ውስጥ ለሶስት ዓላማ የቆሙ ሰዎች አሉ። ለፖለቲካ ዓላማ የቆሙ ሰዎች አሉ። ቤተ ክርስቲያንን እንጀራ መቁረሻ ብቻ አድርገው የሚኖሩና የኢኮኖሚ ጥቅማቸው ስለሚናጋባቸው የኦሮሚያ ቤተ ክህነት ጽፈት ቤትን በመቃብራችን ላይ ነው የሚቋቋመው ብለው በሲኖዶሱ ስብሰባ ላይ ቃል በቃል የተናገሩ አካላት አሉ። እነዚህ ሰዎች ሃይማኖተኛ አይደሉም። እነዚህ ሰዎች ወይ ፖለቲከኛ ናቸው ወይም ቤተ ክርስቲያኒቱን እንደ ሼር ካምፓኒ በመቁጠር ከትርፋቸውና ከገንዘባቸው አንጻር ብቻ የሚለኩ ሰዎች ናቸው። እነዚህ ሰዎች ባይቀየሙን ደስ ይለናል። ቢቀየሙንም እውነትን በመያዛችን ምክንያት ነው እና የተቀየሙን አስፈላጊውን ሰማዕትነት ሁሉ እስከ መቀበል ድረስ እንሄዳለን በዚህ ጉዳይ ላይ ማለት ነው። ግን ቀደም እንዳልኩ መንፈሳዊ አባቶች ደግሞ አሉ። ለአገልግሎቱ በጣም የሚጨነቁ ቀና የሆኑ አባቶች አሉ። በርግጠኝነት መንፈሳችን አንድ ነው እንቢ አይሉንም እነሱ። በነገራችን ላይ ኢየሩሳሌም ላይ ማለት ነው ኢየሩሳሌም ላይ በቋንቋቸው የተሰበኩት እኮ በነገራችን ላይ ቋንቋን የሚናገሩ አይደሉም፣ ዲያስፖራ አይሁዳውያን ናቸው እኮ። በነገራችን ላይ ሐዋርያት እኮ በአይሁድ ቋንቋ በዕብራይስጥ እኮ ማውራት ይችሉ ነበር እኮ። ምን ለማሳየት ነው? ዲያስፖራ አይሁዶች ከተለያዩ የዓለም ክፍሎች መጥተው ያሉ ናቸውና ቤተ ክርስቲያን የሁሉም መሆኗን ለማሳየት ነው በ72 ቋንቋ የተነገረው እንጂ በዛን ሰዓትም ይቻላል። ለምንድን ነው ይሄን ያነሳሁት? ዶክተር ቅድም ያነሱት ነገር አለ። አዲስ አበባ ኢየሩሳሌማችን ከሆነች በሁሉም ቋንቋ ማውራት አለባት። የምታወራው ለምንድን ነው? እኛ አማርኛ ስለማንችል ብቻ አይደለም፣ ቤተ ክርስቲያን የሁሉም መሆኗን ለማሳየት ነው። እኔ አማርኛ ልሰማ እችላለሁ፣ አንተም አማርኛ ልሰማ ትችላለህ። በነገራችን ላይ ሐዋርያው ቅዱስ ጳውሎስ በዕብራውያን ቋንቋ ሲናገር ጸጥታ ሆነ የሚል ኃይለ ቃል አለ። ሐዋርያ ሥራ ላይ በቋንቋቸው ስለተናገረ በፊት ጉርምርምታ ነበረ። አለመስማማት ጉርምርምታው የነበረው ስላልሰሙት አይደለም፣ ሰምተውትም አልፈለጉትም፣ ጸንኗቸዋል፣ አልተመቻቸውም። እና ምን አረገ? በዕብራውያን ቋንቋ ሲናገር ይላል ጸጥታ ሆነ ይላል። ስለዚህ ቤተ ክርስቲያናችንም በሁሉም ቋንቋ ስትናገር ጸጥታ ስለሚሆን ነው ኢየሩሳሌማችን ናት እዚሁ መልመድ መቻል አለብን እንላለን። እሺ፣ አመሰግናለሁ። እንግዲህ ተመልካቾቻችን ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። እስቲ የተነሳው ላይ ሐሳብ ይሰጡኛል። እንደው እንደ ቀድሞ አንድ ነገር ልጨምር። ምናልባት እኔም ስጠይቅ ለምን በኦሮሚኛ ሆነ እንዳይመስል ጥያቄ፣ በኦሮሚኛ መሆኑ ምንም ችግር የለውም። ይሄን እንደው ከስር ማስመር ፈልጋለሁ። ሁለተኛው ነገር የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነቷን ለማስፋፋት ብትፈልግና ከኢትዮጵያ ቦርደር መውጣት ብትፈልግ ከኛ ድንበር የምትሄድበትን ሀገር የማህበረሰቡን ባህል ቋንቋ ባከበረ መልኩ መሄድ ይኖርባታል። ከምን አንጻር? ውጤታማ ለመሆን ባጭሩ ማለት ነው። ይሄ የተጠበቀ ነው። ለምሳሌ አሁን የተጠቀሰው የጳውሎስም በዕብራይስጥ ሲያወራ ጸጥ አሉ የሚለውን ማሳብ ሰው በራሱ ነገር ሲመጣበት ጆሮ ሰጥቶ ያዳምጣል። ምንም ጥያቄ የለውም፣ ተገቢ ነው። የኔ ጥያቄ ግን አንድ በጣም ትንሽ እንደው ትኩረት ሰጣችሁ እንድትመልሱ የፈለግኩት ነገር ምንድን ነው? ሰው ሚስ አንደርስታንዲንግም ተፈጥሮም እንኳን አንዳንዴ ሰው ቅር ይሰኛል። በትልቅ ደረጃ ያሉ የሃይማኖት አባቶች የእምነት አባቶች ቅር ከተሰኙ
ትንሽ ነገሩ ጥሩ ይሆናል ወይ? ይሄን ደሞ ከመን ጋር ሱንዲ እንዲያያይዙልኝ ይፈልጋለሁ። ይሄ ከሀገር ሰላም ጋራ ለምሳሌ ጠቅላይ ሚኒስትር ዶክተር አብይ አህመድ ላለፉት በርካታ ለሁለት አስርት ዓመታት ተለያይቶ የነበረውን ሁለት ሲኖዶስ ወደ አንድ አመጡ። እነሱ አንድ ሲሆኑ ሀገር አንድ ትሆናለች ተብሎ ታሳቢ ተደርጎ የሙስሊሙ መጅሊስ ለሁለት ተከፍሎ በነበረበት ጊዜ በጥረት መጥቶ አንድ ሆነ። አሁን ደሞ ባልታሰበ መልኩ መጥቶ ሀገር በቋፍ ላይ ባለችበት ፖለቲከኞች በግራና በቀኝ በሚስቡበት ቦታ ላይ ይሄ መጥቶ ሲፈጠር ከሀገር ሳንጻር ጉዳት አይፈጥርም ወይ? ይሄ ማለት ኡነቱ ተደብቆ ይቀር የሚል ሳይሆን በፍቅር ኡነቱን በፍቅር ተነጋገሩ አይደለም የሚለው ኡነቱን በማስፈራራት ሳይሆን ኡነቱን በፍቅር ተነጋገሩ ከሆነ እንደውርሶ እቺ የ30 ቀን የቀነ ገደቧ እንደው ለማሰቢያ ጊዜ ስተበቃለች ወይ የሚለው ነገር መንገድ ያንሱልኝ። የተሰጠው ቀነ ቀጠሮን በተመለከተ እኔ ራሴ አቋም አለኝ። ምክንያቱም ከነሱ ጋር ስላል ነበርኩኝ በዚህ ወቅት የውሳኔው አካል አልነበርኩምና ማለት ነው። ሊሆን ይገባል የሚለውን ግን መናገር ፈልጋል። የቤተ ክርስቲያን ሰላም መጠበቅ አለበት ምንም ጥያቄ የለው። አባቶችን ማስቀየም የለብንም ምንም ጥያቄ የለው። መልካም የሆኑ አባቶች አሉ። በተለይ እነሱ መጎዳት የለባቸው። ምክንያቱም የቤተ ክርስቲያንን ስርዓት ያውቃሉ። መንፈስ ቅዱስ እንዴት እንደሚመራ ያውቃሉ። መንፈስ ቅዱስ በራሱ ጊዜ መልስ የሚሰጥበት ጊዜ አለው ብዬ አምናለሁ። ትልቅ በደል እንደደረሰብን እኮ ይታወቃል። እስከ 1950ዎቹ ድረስ እኮ ኢትዮጵያውያን በነበረው በጵጵስና ስርዓት እኮ ጵጵስናን አልተቀበሉ። ስለዚህ እግዚአብሔር የሚመልስበት ጊዜ አለ። ከነዚሁ አባቶች ማስበው ምመኛው ምጸልየው አስተውለው ይሄንን ችግር ይፈታሉ ብዬ አምናለሁ። ስለዚህ እኔም ማስበው ሊሆን ይገባል ብዬ ማስበው ያ ቀን ቀነ ቀጠሮ የተሰጠበት ቀን አቃተን። ህመማችሁን ሰምተን ነበር አይተን ነበር። እግዚአብሔር እንዳይፈርድብን ብለን እስካሁን ስናሳስብ ቆይተናል። እጃችሁን ወደ እግዚአብሔር አንሱ ነው። አዎ ህዝብ እንዲጠፋ አይፈልግም። ነፍስ መንግስተ ሰማያት ካለ በኢየሱስ ክርስቶስ የማያምን ገሃነም የሚገባ ከሆነ ህዝበ ክርስቲያን ነኝ የሚለው እጁን ማንሳት አለበት ወደ እግዚአብሔር። ፍቅር በዚህ ስለሚገለጽ ስለዚህ ልንጸልይ ይገባል ተብሎ መታወጅ አለበት ብዬ አምናለሁ። እንደው አጠር ባለ መልኩ እንዲገልጹልኝ እጃችንን ስለመዘርጋታችን ጉዳይ ጥሩ ነው መጸለይ በጣም መልካም ነው። ግን ከመንጋ ላስተሳሰሩ ፈልጌ ነው እጃችንን ወደ እግዚአብሔር እናነሳበት። እጅግ በጣም በርካታ ነገሮች እየተፈጠሩ አሉ በዚህ ሀገር ላይ አይደለ? እንደው አሁን ባለበት ወቅት መንግስትም እንደ መንግስት እንደው ያው የሀገሪቱን ፖለቲካ ስለሚከታተሉ ከምርጫ ጋራ በተገናኘ ከክልሎች ጋራ በተገናኘ አሁን ሁሉም አድራጊ ፈጣሪ የሆነ ነው ያለውና መንግስት እንደውም የኢትዮጵያ ኦርቶዶክስ ቤተክርስቲያን አንድ እንትን ሳነብያዩት ምንድነው የሚለው አሁን መንግስት ያለበትን ጭንቀት እንረዳለን የሚል ጽሑፍ አይቻለሁ ከስሩ ማለት ነውና ውጥረት ላይ ነው ያለው መንግስት የሚል ነገር ነው። ይሄ ግን አሁን ሌላኛው ከፖለቲካው ባልተናነሰ ሌላ ትኩሳት መሆኑ ትክክለኛ ጊዜው ነው? እቺኛው እንደው በአንድ ደቂቃ ይንገሩኝና መምህር ጋር ልሂድ። ለኔ ጊዜው ነው ብዬ ነው የምወስደው። እጅግ በጣም አመሰግናለሁ መምህር ኃይለ ሚካኤል። እስቲ አንድ ነገር ላንሳ። እሳቸው ካነሱት ላይ እንግዲህ ኢትዮጵያ የኢትዮጵያ ኦርቶዶክስ ቤተክርስቲያን በርካታ ችግሮችን አሳልፋለች የሚል ነገር ቀደም አንስተውልኛል። እንደው ከመጀመሪያው የኢትዮጵያ ጳጳስ ከአቡነ ሰላማ ወይን በኢዛና ዘመን ከነበሩት ከእሳቸው ጀምሮ እስከ ቀዳማዊ ኃይለ ሥላሴ ዘመን ጳጳሶች ከግብጽ ሀገር ወደ ኢትዮጵያ ይመጣሉ። እኛ ምን ፈልገውን ሳይሆን እነሱም ይፈልጉትንም ነገር አንዳንድ እንደጣሉብን ይነገራልና ይሄም ትልቅ ጉዳት ነው። ያን ጉዳትም ታክሰን የኖርን ህዝቦች ነን። የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ ሁሉ መከራ ውስጥ አልፋለች የሚል ነገር አለ። ብዙ ሰው የሚግባባበት ይመስለኛል። ከዚህ ግን ጋራ በተያዘ አሁን የተፈጠረው ለምሳሌ ከቋንቋ ጋራ በተያዘ የተፈጠረው ጉዳይ ማናከመው ነው ወይ? አንደኛው ነገር ማይታከም ነው ወይ? ሁለተኛው ያሳታችንም እንዴ ስለሄደ እንደ ማጠቃለያ ማሳብ እንደ መፍቴ ማሳብ ለምሳሌ በዚህ
ሰላሳው ቀን ቢያልፍ ሲኖዶሱ ምንም ነገር ሳይናገር ምንድን ነው የምታደርጉት? በጣም ጥሩ። የመጀመሪያው ምንድን ነው አላማችን? እኛ ዲያቆን ዳንኤል ክብረት የተጠቀመው አማርኛ ተመችቶኛል በዚህ ጉዳይ ላይ ሲጽፍ ማለት ነው። ቤተ ክህነቱን ለቤተ ክርስቲያን እየተመቸ ማድረግ ነው። በቤተ ክርስቲያን አንድነት፣ ቅድስና፣ ኩላዊነትና ሐዋርያዊነት እናምናለን። ይሄ የሃይማኖት መሰረት ላይ የተረነገገ ድንጋጌ ነው። ጥላችን ከቤተ ክርስቲያን ጋር አይደለም። ጥያቄያችንም አዲስ ቤተ ክርስቲያን የመስረት አይደለም። ባለችዋ ቤተ ክርስቲያን ውስጥ ያለው አገልግሎት ለሁሉም የማህበረሰቡ አካላት ተደራሽ ይሁን ነው። ቀላል ጥያቄ ነው። ጥያቄው ከባድ የሆነው ይሄንን ጥያቄ ሌላ መልክ የሚያስይዙ ፖለቲከኞች ከውስጥም ከውጪም ስላሉ ነው። የተለያዩ ሴረኞች በዚህ ጥያቄ ዙሪያ ላይ እየሰሩ ጥያቄውን ውስብስብና ከባድ አደረጉት እንጂ ቅድም ባልኩት መሰረት መንፈሳውያን አባቶቻችን ባላቸው ግንዛቤ መሰረት ይሄ ለቤተ ክርስቲያን እንዲያውም የሚጠቅማትና የሚያሰፋት ነው። አሁን ያለው እንዲያውም የኢትዮጵያ ችግር ምን እንደሆነ ታውቃለህ? ብዝሃነትን አኮሞዴት ማድረግ አለመቻለው። እንዲያውም ይህን ችግር ለመቅረፍ ቤተ ክርስቲያን በሁሉም ቋንቋ ብትናገር ኖሮ ባለፉ ዘመናት ኢትዮጵያ አሁን የምታየውን ትርምስ ባላየች ነበር። ስለዚህ እንዲያውም አሁን ይሄ ቢጀመር የበለጠ ቤተ ክርስቲያን ብዝሃነትን የምታስተናግድ መሆኗን በተጨባጭ እያረጋገጥን ለሁሉም ህዝብ እየደረስን ስንመጣ እንዲያውም ሰላማዊ ሀገር የመፍጠር እድላችን ከፍ ያለ ነው። ዶግማን ለመጣስ ቀነ ገደብ አያስፈልግም። ዶግማን ነው ይጣስ ነው። አንዲት ቅድስት ኩላዊት ሐዋርያዊት የሆነችዋ ቤተ ክርስቲያን በትክክል ያንን ገጽታ አታ መቀመጥ የሃይማኖት መሰረት ላይ የተደነገገው ዶግማ ሲጣስ እጅን አጣጥፎ ዝም ብሎ መቀመጥ ነው። ይሄ አለመቅናት ነው። ሌላኛው ይሄ 30 ቀን ገደብ መስጠቱ ላይ ነው ከፍተኛው ትኩረት። እንዲመልሱልኝ ያው ወደ መፍትሄውም እየሄድን ስለሆነ ችግሮችን ኤክስተርናላይዝ ወይም ውጫዊ ማድረግ ይበጀናል ወይ? አሁን ለምሳሌ ቅድም ብዙ ነገሮችን ተነጋግረናል አይደል? የፖለቲካ መልክ ያስያዙት ናቸው እንጂ ጥያቄው ምናምን የሚል ነገር ቀርቧል። ቅድም ደግሞ ሰዎች በጥመት እኮ በጤናማ ባልሆነ ስፒሪት እንደዚህ የሚጠመዙ ሰዎች ይኖራሉ። አሁን ስለ ንጹዎቹ እንጨነቅና እናወራ። ለምሳሌ አደባባይ ላይ የዚህኛው አስተባባሪ መሪዎች ተነስተው ፖለቲካዊ መልክ ያላቸው ቅድም የጠቀስኳቸውን መድገም የሌለብኝ ነገሮች ሲናገሩ ሲሰማ ሰዎች እንደዚህ አይነት ነገር አስበው ሊሆን ይችላል። እሱ ከሱኛው አንፃር ወደ ውስጥ መመልከት ተገቢ ስለሆነ ማለት ነው። ሁለተኛ ለምሳሌ ከሲኖዶሱ ጋር ግጭት ውስጥ እኮ ሳይገባ በአፋን ኦሮሞ የሚያገለግሉ አገልጋዮችን ማፍራትም ችግሩን ከመቀነስ አንፃር አንደኛው መንገድ እኮ ነው አይደል? ቅድም ያነሳነው ምንድን ነው? የካህናት እጥረት አለ። በኦሮምኛ ቋንቋ የቅድስናን የሚቀድስና የሚያስተምር አገልጋይ በበቂ ሁኔታ የለም የሚል ነው። ይሄም በአጭር ጊዜ፣ በረጅም ጊዜ፣ በመካከለኛ ጊዜ ቋንቋውን የሚችሉ ድንቅ አስተማሪዎችን መፍጠርስ አንዱ መፍትሄ አይሆንም ወይ? እግረ መንገድ ያክሉልኝ። በጣም ጥሩ። አንደኛው ችግርን ኤክስተርናላይዝ ማድረግ የሚለው ነገር ነው። እኔ አሁን እኛ ጥሩዎች ነን፣ እነገሌ መጥፎዎች ናቸው አይደለም እያልኩኝ ያለሁት። ጥያቄው ጥሩ ነው፣ ያልተቀበሉት ግን የተወሰኑ አካላት የተለያየ ፍላጎት ስላላቸው ነው እንጂ እኛ ቅዱሳን ነን፣ አንዳችን ከን የለብንም፣ ጥያቄያችን ተቀባይነት ሊኖረው ይገባል አይደለም። ከኛ ቅድስና አይደለም የጥያቄው ትክክለኛነት የሚመነጨው፣ ከቤተ ክርስቲያን ቅድስና፣ ከቤተ ክርስቲያን አንድነት፣ ከቤተ ክርስቲያን ኩላዊትና ሐዋርያዊት መሆን ነው የሚመነጨው። ቤተ ክርስቲያንን የትኛው መንገድ ተደራሽ ያደርጋታል? በነገራችን ላይ የኦርቶዶክስ አማኝ መሆን አያስፈልግም ይሄን ለመገምገም። አንዱም የእስልምና እምነት ተከታይ ተንትን ብትለው ወይም የፕሮቴስታንት እምነት ተከታይ ተንትን ብትለው ይሄን ሊነግርህ ይችላል። ይሄን ስለነገረ አይ ሙስሊም ነው የነገረኝ ብለህ ልታልፈው አይገባም ነው እኔ። ወይም ደግሞ እኔ ኃጢአተኛ በመሆኔ ምክንያት አይ ኃጢአተኛ ነው ይሄን እቅድ ያቀረበው ብለህ ለቤተ ክርስቲያን የሚጠቅመውን እቅድ መወርወር አይኖርብህም። እሱንም ግን ማንን ሊወቅሰው ይችላል? ይሄን ብንዘረዝር እንዘልቅበታለን ወይ የሚለው ነገር እንደተጠበቀ ሆኖ ማለት ነው። አንድ ሌላ አሁን ባለው መዋቅር ለምንድን ነው የማይኬደው? ድንቅ መምህራንን ድንቅ አገልጋዮችን መፍጠር አንችልም ወይ የሚለው ነገር ነው። ይሄ ነው ችግር የሆነብን። በተደጋጋሚ ይሄን ስራዎች እኛም ስንሰራ ቆይተናል። እኔም በአፋን ኦሮሞ ማገለግል ሰው ነኝ። የአፋን ኦሮሞ ቅዳሴዎችን ለመተርጎም ሙከራ ተደርጓል፣ ተተርጉሟል። ዶክተር ቅድም በገለጹልን መሰረት ማለት ነው። ያ ብቻ አይደለም፣ በተለያዩ ማህበራትም የተለያዩ የአፋን ኦሮሞ አገልግሎቶችን ስናገለግል ነበር። አሁንም እያገለግል ነው፣ እየጠየቅንም ያለ ነው፣ እያገለገልን ነው። ነገር ግን አጠቃላይ ግምገማው ምንድን ነው? በዚህ በኩል ችግሮቹን ለመፍታት ፈቃደኛ የሆነ መዋቅር፣ ለህዝብ ተደራሽ የሆነ መዋቅር የለም ነው።
እንዴ ቦታውንና ሁኔታውን አለግረህም እንጂ እኮ የዚህ ብሔር አባላት ናችሁ ተብሎ እኮ ወደ 58 ሰው እኮ በቤተ ክርስቲያን አይቀበሩም ተብሎ እኮ ተከልክሏል። አንቀብርም የዚህ ብሔር አባላት ተብሎ በተጨባጭ ይሄ ለምን እንደ ተፈጠረው ለህዝብ ቅርብ የሆነ መዋቅር ስለሌለን ነው። ከህዝቡ ባህል ቋንቋ ማንነት ምልከታ ጋር የተጣጣመ ቅርብ የሆነ መዋቅር ያስፈልገናል። ይሄንን በማጣታችን ምክንያት ከፍተኛ ችግሮች ተፈጥሯል። መዋቅር ሲኖር ስትራቴጂ ይኖራል፣ ስልት ይኖራል፣ ፖሊሲ ይኖራል፣ እቅድ ይኖራል። የተበታተኑ አገልግሎቶችን ሙከራዎች አሉ። እነዚህ ሙከራዎች በተሻለ መልኩ ለህዝቡ እንዲደርሱ ማድረግ ይቻላል። የበጀት አጠቃቀም ላይ እነዚህ ዝርዝር ጥናቶች ሁሉ አስገብተናል። የመዋቅሩን ጠቀሜታን ጭምር በተመለከተ ማለት ነውና ችግሩን መፍታት ይቻል ይሆናል፣ ግን ለተመጻት እንዳይደርስብን ስጋት አለብኝ ነው። ሌላኛው ይሄ የ30 ቀን ለምንድን ነው ቀኗን ቁርጥ ያደረጋችሁ? በነገራችን ላይ አንድን ነገር በጥብቅ መፈለግህን የምታረጋግጠው በማያወላዳ መልኩ ሐሳብን ስትገልጽ ነው። ይሄ ማስፈራሪያ አይደለም። የኛ ብርቱ ፍላጎት ምን ደረጃ ላይ እንደደረሰ ያሳያል። ክላይማክሱ ላይ እንደደረሰ የህዝብ መጥፋት፣ የአብያተ ክርስቲያናት መዘጋት፣ የክርስቲያኖቹ ሰቆቃ፣ በነገራችን ላይ ሰላሌላ የአብያተ ክርስቲያናት ተቃጠሉ ከማለት ይህን መዋቅር መስራት መፍትሄ ነበረ። ሶማሌ ላይ ጅግጅጋ ላይ አብያተ ክርስቲያናት ተቃጠሉ ከማለት ቤተ ክርስቲያን ባይተዋር ስለሆነች ነው እና የተቃጠለችው፣ ባይተዋር እንዳትሆን ምን አይነት መዋቅርና ብጅላት ማለት ይበጅ ነበር። ይርጋለም ላይ ቤተ ክርስቲያን ተቃጠለች ከማለት ለሲዳማዎች ባይተዋር የሆነች ቤተ ክርስቲያን ናት እና ያለችን። ያ ማለት ምንድን ነው? ቋንቋቸውን አይችሉም አገልጋዮቹ፣ ባህላቸውን አያውቁም። ስለዚህ እንደዚህ አይነት መዋቅር እንዴት ንፍጠር ማለት የመፍትሄው አካል ነበር የሚሆነው። ስለዚህ 30 ቀን ያለበት ምክንያት ይሄ ጉዳይ የዶግማም ጥሰት ነው፣ ፋታም የማይሰጥ ነው፣ ጊዜም የማይሰጥ ነው። ቤተ ክርስቲያኒቱ መቀጠል አለባት፣ መስፋት አለባት በሚል ነው። በነገራችን ላይ ዲያቆን ዳንኤል ክብረት በጽሑፉ ላይ ካነሳቸው አንዱ ነጥብ ቅዱስ ሲኖዶሱ ክፍተቱ ሊታይ ይገባል የሚል ነገር አንስቷል። ክፍተቱ ኢን ኤሴንስ ምንድን ነው? አንደኛ ለቀረቡ ጥያቄዎች በተገቢው ጊዜ ምላሽ አለመስጠት። ይሄ እንደ ችግር አድሚት መደረግ ያለበት ነገር ነው። ብዙ ጥያቄዎች ለቅዱስ ሲኖዶሱ ይቀርባል። በነገራችን ላይ ከመዋቅር ጥያቄ ውጪ በደብር ደረጃ በሀገረ ስብከቶች ደረጃ የሚመጡ ጥያቄዎች፣ መኪና ኮንትራት ይዘው የሚመጡ ብዙ ሰዎች አሉ። ጥያቄዎቻቸው ምላሽ አያገኙም። አንድ ሁለተኛ ዲያቆን ዳንኤል ክብረት ያነሳው ማለት ነው፣ ምላሽም ካገኙ ሼልፍ ላይ ይቀመጣሉ፣ ተግባራዊ አይሆኑም። ይሄ ችግር ካለበት መዋቅራችን ምን ማድረግ አለብን ማለት ነው? ፈርም ሆነን ቁርጥ አድርገን ቀነ ገደቡን ስናሳውቅ ሲኖዶሱ የበለጠ ንቁ ሆኖ ይህ ልጆች ጥያቄ ፋታ ማይሰጥ ነው፣ እንደ ከዚህ ቀደሙ መሄድ አይኖርብንም፣ ከአቅሙ በላይ እንኳን ከሆነ ሲኖዶሱ ስራውን ጀምር ያለው ይሄን እንድታደርጉ ነገሌን እዚህ ጋር አድርግ ያለው ተግባራዊ እርምጃዎችን ጀምር ያለው ግን የተወሰነ ጊዜ ያስፈልገኛል ቢል አንደርስታንድ መደራረግ እንችላለን ማለት ነው። በጣም አመሰግናለሁ። እስቲ እርሱ እንደ ማጠቃለያ የተነሳው ላይ ሀሳብ ይስጡኝ። በተለይ ደግሞ እንደው ከዚህ ከአሁን ከወቅታዊ ነገር ጎን ለጎን በተለያየ ቦታ የምትገኝ የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ጥቃቶች እንደሚፈጸሙ በተለያዩ መንገዶች ይነገራል እና ከሱም አንጻር መልእክት ካለዎት እድል ስጦት። በዚህ ደረጃ የቀረበው ጥያቄ ከቃለ ዓዋዲው ጋር የማይጣላ ቃለ ዓዋዲው ምን ይላል መሰለ፣ የመንግስት መዋቅር ተከትላ ትደራጃለች ነው የሚለው። ቤተ ክርስቲያኗ የመንግስትን መዋቅር ተከትላ ትደራጃለች፣ ኦፊሶች ትከፍታለች እና በዛ የአስተዳደር ክልል ያሉትም ምእመና አገልግሎት ትሰጣለች ነው የሚለው። ከዛ አንጻር የተጠየቀው ጥያቄ የተለየ ከሌላ ዓለም የመጣ የሚመስል ጥያቄ አይመስለኝም። በእኔ እምነት በእኔ መረዳት ቤተ ክርስቲያን ደግሞ ችግሮቿን ለመፍታት በተለያየ ጊዜ ችግሮች ሲፈጠሩ ኢቨን ከዛ ያለፈ ማስተካከያ እርምጃዎች ሁሉ የምትወስድባቸው አጋጣሚዎች አሉ። እንደ ምሳሌ ብንወስድ አንድ ጊዜ በአቡነ ጳውሎስና በሲኖዶሱ መካከል አለመተማማን በሚፈጠርበት ጊዜ የጠቅላይ ቤተ ክህነት ስራ አስኪያጅ የነበሩት ከምእመን መካከል ሙያውን ያለው ሰው ነበረ ይሾም የነበረው። በደርግ ጊዜም በመጀመሪያው በአቡነ ጳውሎስ ፕትርክና ዘመን፣ ኋላ ላይ ግን ስራ አስኪያጁ በሳቸው ተጽዕኖ ስር ወድቋል ብሎ ሲኖዶሱ ከጳጳሳት መካከል አንስቶ ነው ሊቀ ጳጳስ አድርጎ የሾመው። ችግሮችን ለመፍታት ቤተ ክርስቲያን እንዲህ አይነት ችግር አልነበረባት። አሁን
እየተፈጠረ ያለው ችግር ፖለቲካ አንድምታ አለው እኔ እንደሚገባኝ ማለት ነው። ከብዙ ወንድሞች ጋር ተነጋግረናል ተወያይተናል ለማስረዳት ለምን ይሄ መዋቅራዊ መፍትሄ እንደሚያስፈልግ ለረጅም ጊዜ 3 ሰዓት 4 ሰዓት ወስደን 2-3 ተነጋግረናል። ሁለት ሶሉሽን ያለው ይሄ ችግር በፕሮጀክት ይፈታል የሚሉ ወገኖች አሉ። እነዚህ ወገኖች ምንድነው የሚያምኑት? አሁን ያለው የክልል አስተዳደር የፌደራል አስተዳደር ትክክለኛ አይደለም ቤተክርስቲያንን ይንዳል የሚል ግምት ያላቸው ሰዎች አሉ። ስለዚህ ለነዚህ ይሄንን ተከትሎ በቃለዋዲው የተባለው መፈጸም ቤተክርስቲያን አፕሩቭ እንዳደረገ አርገው ነው የሚቆጥሩት። ይሄንን የሚያደርጉ ሰዎች ሊቀጳጳሳትን እየሄዱ ያፈረሳቹ ነው እያሉ ያሳስታሉ። እኔ በስመ እግዚአብሔር መለመናቸው ቤተክርስቲያን ቃለዋዲዋን ታክብር እጃቸውን ከአባቶች ይሰብስቡ ይሄ ነው ትክክለኛው መፍትሄ ወደ መልካም አቅጣጫ እንድንሄድ የሚያደርገን ማለት ነው። ሁለተኛ ቤተክርስቲያን በየአካባቢው ያለችው በቋንቋ ማገልገል ትልቅ ነገር ነው። በመጫን ካሁን በኋላ ይሄ ቋንቋ ብቻ ይሄን ካል ተናገራችሁ ክርስቲያን አትሆኑም የምንል ከሆነ ቤተክርስቲያንን እንጎዳታለን። ቤተክርስቲያን ላለፉት 2000 ዓመታት አሁን እስካለንበት ላለፉት 2000 ዓመታት እየተከፈለች የሄደችው ወደ ዶግማም ሊውነት የመጣው ብዙውን ጊዜ በቋንቋ ከመቀባበል ይልቅ አንዱ አንዱ ላይ ተጽኖ ለማድረግ በሚያደርገው ሂደት ነው ችግሮች እየተፈጠሩ ሄዱት። ከመጀመሪያው የቤተ ክርስቲያን ከአሪዮስ ውጪ ያሉትን ከተመለከት እነ ኒስትሮስን ከተመለከት ቤዚካሊ በግብጽና ኒስትሮስ የተወገዘ አባት ነው ስተት ነበር ትምርቱ። ነገር ግን ግብጾችን አልቀበልም ያለበት ምክንያት በሁለቱ ቤተክርስቲያን በቋንቋ ምክንያት የነበረው ግጭት ነው። በስልጣን ምክንያት የተፈጠረ ግጭት ነው። የቤተክርስቲያንን ታሪክ እናንብብ ካለት ሊዮን ስልጣን ስለወደደ ነው በሌሎቹ አብያተ ክርስቲያናት ላይ ትልቅ መሆኑን መግለጽ ለመንግስታት ባላቸው ቅርበት በነበረው የሮም ንጉሶች ስለነበሩ አብዛኛውን ያስተዳድሩ የነበረው ሮም ስለነበረ ዋናው ከተማ እኔ ነኝ ሁሉንም ቤተክርስቲያን በፓትርያርክነት በፖፕነት ማስተዳደር ያለብኝ ከሚል ስሜት የመነጨ ችግር ነው። ስለዚህ አሁን የተጀመረውን እየተሰራ ያለውን የቋንቋ ስራ አስፍቶ በመዋቅር የተሻለ እንዲሰራ ማድረግ ወሳኝ ነው። ያ ግን በቂ አይደለም። አንዳችን ፍቅር ካለ እኔ አንተን ቋንቋ አንተ የኔን ቋንቋ ተምረ መግባባት መቻል አለብን። ጋቱም የማይግባቡ ሰዎች አንድ ላይ በአንድ ቤተክርስቲያን ጥሩ ፕሮዳክቲቭ የሆነ ስራ ሊሰሩ አይችሉም። ፍቅር ካለ ግን እኔ አንተን ቋንቋ ማራለሁ አንተ የኔን ቋንቋ ትማራለህ። ጋቱም ፍቅር ነው የሚያገናኘን። በትዳር እንገናኛለን፣ በተለያየ ማህበራዊ ጉዳዮች እንገናኛለን። በዚህ ደግሞ የኢትዮጵያ ቤተክርስቲያን ኦርቶዶክስ ተዋህዶ ቤተክርስቲያን የታወቀች ናት። ማህበረሰቡን በማስተሳሰር የትግራዩ ከሸዋው ጋር ይገናኛል፣ ከባሌው ጋር ይገናኛል፣ ከጅማው ጋር፣ ከወለጋው ጋር፣ ከጎንደሩ ጋር ይገናኛል። ታቦትን፣ ጸበልን፣ ክብረ በዓልን እየተንተራስን እኮ ምን ዞር በረከት ለማግኘት ምን ዞር ሰዎች ነን። እና ያንን የበለጠ ልናሳልጥ የምንችለው አንዳችን የአንዳችንን ቋንቋ አንዳችን ያንዳችንን ባህል እያከበርን ስንሄድ የበለጠ ለኢትዮጵያም ማገር የምንሆን ይመስለኛልና በዛ መስመር ብንሄድ መልካም ነው የሚል እምነት አለኝ። እንግዲህ እጅግ በጣም አመሰግናለሁ። ያው አጠቃላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብዙ ኮሽታ ሳይፈጠር የተፈጠሩባትን ችግሮች በሰላማዊ መንገድ ልትፈታ የምትችልበትን የጠረጴዛ ዙሪያ ውይይት ማዳበሩ በሰለጠነ መንገድ ችግሮችን ለመፍታት ይረዳልና እኔም ይሄኛው ነው ማስበው። በቀጣይ እንግዲህ ምናልባት መልካም ነገር እንጠብቃለን። ተስማምታችሁ
አንዱ አንዱን ተቀይሞ በጉልበት በመሳሰሉ ነገሮች ከጀርባ ባለ የፖለቲካ ኃይል በሚመስል ነገር ሳይሆን በፍቅር ቤተክርስቲያን ተማምናችሁ ነገሮቻችሁን የምታስኪዱበት ጊዜ ይመጣል የሚል እምነት ነው ያለኝ። እዚህ ድረስ መጣችሁ ከኔ ጋር እንደ አይነት ውይይት ስላደረጋችሁ ከልብ እጅግ አድርጌ አመሰግናለሁ። እኛም አመሰግናለን። እግዚአብሔር ይስጥልኝ። እንግዲህ ተመልካቾቻችን ለዛሬ ያዝነው የሰፊ ምህዳር ውይይት የተከታተላችሁትን ይመስል ነበር። እንግዲህ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የጋበዝኳቸው እንግዶቼ ሊገኙልኝ ስላልቻሉ በእንደዚህ አይነት መንገድ ውይይቱን አስኪጀዋለሁ። በሌላ ጊዜ ደግሞ መሳተፍ የሚፈልጉ ከሆነ ሰፊው ምህዳር ክፍት መሆኑን እግረ መንገድ ማሳወቅ እወዳለሁ። ዘላለም ደረጀ ውይይቱን እየመራው አብሬያችሁ ቆይታ አድርጌያለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።